Can I see your documents, please? Yeah, sure, of course. ልኬም በራ አቋርጠን ከሊቢያ በመርከብ ልንነሳ ስንል ያዝና እንድንመለስ ተደረገ። በቃ ባጩ አባቴ ፍራቻ ተሰደደ። አንቺ ለምን አስፈራልከኝ? የኔ እንኳን ቀላል የተሻለ ነው። የኔንም የተሻለ ህይወት ፍለጋ ብለን ብናልፈው ሶስት ምንም ነገር ሳይጎር የሚበላው ሳያጣ የሚሰራው ሳያጣ ይህም በረሃ ያቋርጣል። እኔ አንዲት ኢትዮጵያዊ እዚህ ሜዳ ላይ ለጅብ ጥያት ሊሄድ የሚችል ህሊና የለኝ። እንዴ ትንሹ አትሳሳት፣ ኤርትራዊ ናት። ለእኔ ልዩነት የለ፣ ማንም ብትሆን የሰው ልጅ ናት። አይ ቴል ዩ ሚ ኖት መኒ ላይክ ዩ ሌባ ደፋ Ha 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 ha!